full fledged ጦርነት ነው የሚሆነው ድንበሩ አይታወቅም አሁን ባለው ያካባቢ ኃይሎች ጣርቃ ገብነት ያለው በሶሻል ሚዲያ ያለው ጦርነት እናውቃለን እያየነው ነው አይደለም በዚህ ጦርነት ላይ ጥይት ጨምሪበት አገራችን ሁሉም ያካባቢ ባለጌ የሚጨማለቅባት ኮማሪ ቤት ነው የምትሆነው በሶሻል ሚዲያ ሳይሆን በከላሽን ነው እርስ በርሳችን የምንበዳደለው ስለዚህ በዚህ ሂደት ታንክ ቆርጦ ቆጥሮ መድፍ ቆጥሮ አሸንፋለሁ ብሎ በዚህ ሰዓት በዚህ አዳጋ በዚህ ክርቢት የሚጫወት ኃይል የትም ይኑር በዛ ክርቢት ራሱም ይቃጠላል ይሄ ፉከር አይደለም ስለ ጦርነት ካለኝ ዕውቀት አሁን ስላለው አካባቢ ያው ሁኔታ ካለኝ ዕውቀት ነው ሲሪያ ውስጥ የነበረ አንድ ወዳጅ በከፍተኛ ኃላፊነት ሲሰራ የነበረ አንድ የዩኤን ወዳጅ አለኝ ቁጭ ብዬ አነጋግረዋለሁ ስማ ሲየ አለኝ የማታ ማታ በዚያ የሲሪያ የሚባለው ጦርነት ከ30 በላይ አገሮች እጃቸው አስገብቷል የየራሳቸው ታጣቂ ፈጥሯል መቋጫ ወደ ሌለው ውድመት እንደወሰዳት ደሞ ይታወቃል እኛ ብዙ ጉድ ያለብን ብዙ ጠላት ያለብን ሀገር ነን በዚህ አስቸጋሪ አካባቢ የቆምን አገር ነው ምን ወስደው ምን እናገረው ምን አደርገው በደንብ የታሰበበት መሆን አለበት ወደዚህ ሊወስደን የሚችል መሆን አለበት አይገባም በፍጹም አንፈቅድ